ሰላም እንዴት ናችሁ? ውድ ቤተሰቦች ዛሬ ይዤላችሁ መጣሁት እሬትን በመጠቀም ያለ እድሜ የማርጀት ምልክቶች እንዴት እንከላከላለን የሚለውን ነው ማለት ነው። እስከ መጨረሻው ድረስ ከኛ ጋር ሁኑ። ወደ ጉዳያችን እንግዲህ እንደሚታወቀው በእሬት ቅጠል ውስጥ ያለ ጀል ለቆዳና ለፀጉር ጥሩ በሆኑት ንጥረ ነገሮች ወይም ማዕድናትና ቫይታሚኖች የተሞላ ነው ማለት ነው። ይህ ተክል በውጭም በውስጥም ለመጠቀም ደህንነቱ የተጠበቀ ሲሆን የማርጀት ምልክቶችን እንደ መሸብሸብ፣ ቀጭን መስመሮች እና የቆዳ መርገብ ከእድሜ ጋር የሚከሰቱ ናቸው ማለት ነው። ነገር ግን በሆነ ወቅት እነዚህ ምልክቶች ቀድሞ ሊከሰቱ ይችላሉ ማለት ነው። እንግዲህ እሬት ተክሉ በከፍተኛ የጸረ ኦክሲዳንት ይዘቶች ምክንያት በውበት መጠበቂያ መመሪያዎች ውስጥ በማካተት ያለ እድሜ የማርጀት ምልክቶችን መከላከል ይቻላል ማለት ነው። እንግዲህ ይህንን ለመጠቀም ወይም ለማዘጋጀት የሚከተሉትን ስቴፖች ነው የማቀርብላችሁ ማለት ነው። እንግዲህ የመጀመሪያው አንድ የሻይ ማንኪያ በቅርብ የተቆረጠ የእሬት ጄል ይደባልቁ ማለት ነው። ሁለተኛው አንድ የሻይ ማንኪያ የተፈጨ አጃ እና አንድ ሁለተኛ የሻይ ማንኪያ የወይራ ዘይት በውስጡ ይደባልቁ። ሶስተኛው ይህንንም ውህድ በፊቶ እና በአንገቱ አካባቢ ያድርጉ ማለት ነው። እነዚህን ውህዶች በፊቶ እና በአንገቱ አካባቢ ማድረግ ነው ማለት ነው። እንግዲህ ካደረግን በኋላ ለሰላሳ ደቂቃዎች እንዲቀመጥ ይፍቀዱ ማለት ነው። ወይም ሳይታጠቡ እስከ ሰላሳ ደቂቃ እንዲቆይ ማድረግ አለቦ ማለት ነው። ሌላኛው አምስተኛው ከዚህ ቀጥሎ የሚያደርጉት በእርጥብ እጅዎ በቀስታ ውህዱን ይቀቡት ማለት ነው። ሁሉንም እንዲዳረስ በእሱ መንገድ መቀባት ያስፈልጋል ማለት ነው። በመጨረሻም ፊቶ እና አንገቶን በቀዝቃዛ ውሃ ወይም ከሰላሳ ደቂቃ ይታጠቡት ማለት ነው። ይህንን መዋቢያ በሳምንት አንድ ጊዜ ይጠቀሙ ማለት ነው። ይህንን በየሳምንቱ ስቴፖች በመከተል ማለት ነው በየሳምንቱ መቀባት ወይም መጠቀም ያስፈልገናል ማለት ነው። እንግዲህ በዚህ መንገድ ይህንን ተክል በመጠቀም ያለ እድሜ ማርጀት ምልክቶችን መቀነስ እና ማጥፋት እንችላለን ማለት ነው። ይህ ነው የዛሬው መረጃ። እንደተመቻችሁ ተስፋ አደርጋለሁ። ይመቻችሁ። ሰላሙን ቻው።